ሳተናው የመንጃል እጂ ናጀማ እንውራደ እንጂ አምባሲ አቤት አሎ ወይ አሎ እንደውን አላችሁ እግዚአብሔር ይመስገን ደህና ነህ ሰላም ነው ደህና ነህ እንዴት ነው ምን ደህና ነህ እግዚአብሔር ይመስገን እንደምን ሰላም ነው ምን ነው ሰላም በሰላም ነው እንዴ መጣው እንዴት እናርገው አሁን አሁን ማዳበሪያ ያው 5000 ይሉናል 4800 ይሉናል ምን እንሆን እንዴው አው አሁን አንተ በማዳበሪያ ውድነት ነው አምና ላይ የተወሰነ ማዳበሪያ ቀናሻም ቢሆንም ኖሮ እንደ ዘንድሮም ባይወደድም እኔ የሆነ ካንድ ቦታ ያው ከልማጣቢያዎች የሆነ ነገር መጥቶ በሪን ኮምቦስ የሚባል ነገር ከዛ የተወሰነ ነገር ትንሽ ያመጣው የተወሰነ 3 ኪሎ 4 ኪሎ ምቆን አመጣውና 6 ኪሎ 6 ኩንታል እንትናል ያው ምርቱን አወጣው ማለት ነው ከዛም በዘንድሮ ዘራሁት ባምነው ስዘራው ያው የተለየ ሆነ ለብቻው ማዳበሪያ አልዘራሁበትም የተለየ ሆነ በዛው ቀጥዬ ምርቱን አየሁና ዘንድሮ መቀጠል አለብኝ ዘንድሮ ደግሞ ያው ይሄ እንደምታየው አምና ላይ የዘራው ግን የጥማድ ግማሽ ቢሆንም ዘንድሮ ደግሞ ወደ 2 ጥማድ ወደ 3 ጥማድ አስቤያለሁ በፊት ኮምቦስ ቢባልም አሁን ደግሞ በርኒ ኮምቦስ የሚባል በሆነ በተፈጥሮ እንትን ራሱን በልቶ የበሬ የከብት የማንኛውም የእንሰሳት እንትን እየሰበሰብን በዛ ያው የሶስት ቀን ያወካን እንትን እንላለን የሶስት ቀን ያብላላን ይጨመራል በ21 ቀኑ ይወጣል ምርቱ ይወጣል በርኒ ኮምቦስ የምትለው አሁን ጥቅም አለው ነው የምትለይ እንዴው አሰራሩ እንዴት ይመስላል እንዴው እኔ ሲያፈነታውን እስቲ እንዴው ልረዳው ችግር የለውም ቀላል ነገር ነው አሰራሩ እንዴው እሺ ተቀምታለሁ እስቲ እኔም እንዴው ለአንድ ጥማድ ያህል እንኳን እንመክራለን አረ በጣም ፕላስቲክ የውሃ ማቀብ ውሃን የማያዝ ስላለው እንትኖቹም የውሃ አጥራትና ሙቀት ስለማይፈልጉ እቺ ከስር ውሃ ከያዘች ሙቀትን ይከላከላል ከውስጥ ያለው እንትን ስለዚህ ደግሞ ከገባ በሶስት ቀኑ በምኑ የተወሰነ ማገላበጥ ስለሚያስፈልገው ማገላበጥ ብቻ ነው እነኚህን እንደዚህ ታቀይጥና እንደዚህ ነው የሚሰራው ይኸውልህ እንደዚህ ነው ይሄ የሚሰራው ምንም አያደክምም ይችን ብቻ ስትሰራ ነው ትንሽ እና ማውጫው ላይ ማውጫውም ቀላል ነው ይሄም እንደዚህ ነው አሁን ከሾቀ በኋላ ውሃ ቀላል ነው ስራው ይሄ ነው ይሄንን አንድ ጊዜ ወደ ቦታው ማስገባን ነው በቃ ተተብላላ በኋላ ወደ ቦታው ይገባል ይሄንን በልቶ ሲጨርስ መረር ያፈራ አርጎ ይጣበቃል በቃ ነው ምርቱን ማለት ይሄ እንደዚህ ይደረጋል እቺም የርጥበት እንትን ነች የርጥበት ትይዛለች እቺም ትከላከላለች ለነኛም ይወዷታል እቺንም ይወዷታል አዎ እቺ ጉዝጓዟ በጣም ምሽጋቸው ነች ጦሮ ነች እቺ ከዚች እየተነሱ ነው ሽቅብ
ያለውን ነገር እንትን የሚሉት ማለት ነው። ከዛም በኋላ ይሄ ግን ሶስት ቀንም ማድረግ ይቻላል። ይሄን በማግስቱም ማድረግ ይቻላል። ዛሬም ማስገባት ይቻላል። አይ በሁለት ቀኑም በሶስት ቀኑም ማድረግም ይቻላል። ግን ይሄ እንደዚህ ይደረጋል። ትንሽ በሶነት ነው መሆን ያለበት። ግን ሾቅ ያደረኩት እለት በለት ስለሆነ ነው ትንሽ በዚህ ልክ መሆን ያለበት። የተወሰነ ጎደል ማለት አለበት። ጎደል ማለት ያለበት ምክንያቱ ምንድን ነው? አየር ማስወጫ የተወሰነ አፋፍ ድረስ መውጣት የለበትም። አይሞላም እንትን ትንሽ የተወሰነች አሁንም ትንሽ ይሸዋል። እንደዚህ ጎደል የሚልበት አየር ለማስወጣ ግን ያስቸግር ይመስላል። ይሄ ምንም በቃ ይሄ ነው። ይሄ አሁን ቀላል ነው። በአምስት ደቂቃ የማይፈጅ ነገር ምኑ ነው የሚያስቸግረኝ? ታዲያ ከእስር ገለባው የሆነው ምክንያቱ ለምንድን ነው? ቅዝቃዜውን እነኛ እንዲጠቀሙ ነው ትሎቹ። ስለዚህ እነኛ ትሎቹ ቅዝቃዜውን ይጠቀሙና ወደ ላይ እንደልባቸው ይዝናናሉ። ከላይ ውሃ ታርከፈክፋለ። ከላይ ያለው ውሃ ያንተ ነው፣ ውሃ ማርከፍከፍ ያንተ ነው። እነሱ ደግሞ ከስር ቅዝቃዜ ስላላቸው ሽቅብ እየተሳቡ ይመጣሉ፣ ያን ያገኛሉ። ስለዚህ ከስርም ቅዝቃዜ አላቸው፣ ከላይም ደግሞ አንተ የምታርከፈክፈው ውሃ ቅዝቃዜ አለው። እንደ ልቡ ተዝናንቶ በቃ የፈለገውን ያህል ተመቻችቶ ይቀመጣል። ወዲያው በልቶ ይቀይራል። ምርቱን ታፍሳለህ። ይሄ የምታሳየኝ እንትን ቆይ፣ ትየት አገኘው? በክረምት ነበር እዛ የከብቱ ፍግ ላይ የምናየው። ትሎቹንማ በዚህ ላይ ይሄን አብላልቼ ጨርሻለሁ። ትሎቹን ደግሞ ታየኛለህ እንዴት እንደማደርግ። አዎ ቀላል ነገር ነው። ምን ይመስላል? ይኸውልህ እንግዲህ ይሄ ነው አሁን ትሎቹ የሚደረጉት። ይህን እንደዚህ ታያለህ። ይሄ ቀይ ማዳበሪያ አይመስልም? ይሄ ቀይ ማዳበሪያ ባይመቸው ደግሞ ነጭ ማዳበሪያ ነው የሚመስለው። ግን ስለተመቸው ሲመገብ ይሄውልህ ጠግባል ማለት ነው። አዎ ይህ መልኩ ራሱ በጣም አያምር። አዎ ስለዚህ እንደዚህ ነው የሚደረጉት። ተላይ ነው የሚደረጉት። ምርምሩን ግን የወሰድኩት የእሱን ምቾት እዚሁ ቤቴ ነው። መጀመሪያ ባለሙያ ግብርናዎች ናቸው ያስተማሩ። ካልተመቸው ይሄን ይሆናል፣ ከተመቸው ይሄን ይሆናል ሳየው ጊዜ ትክክለኛ ሲመቸው በጣም ለካ መልኩ ይሄን ነው የሚመስለው። ቀይም ሰርዶ ኩይሳ መልክ ይቀይራል። እሱም ቢሰሩ ጥቅም አለው። ጥቅም ስላለው ያው እንተነላለሁ ሰራለሁ ብዬ እኔም በበኩል አንድም እኮን ጀምሬያታለሁ። ስትሰራ ማድረግ ያለብህ ምክንያቱም እጥላ ቦታ እኔ አሁን አቅም ስላነሰኝ ነው። ይሄ እንዲያውም ስለረዳኝ ችን በደንብ አመቻችቼ ለጥላ አርጊያት የተወሰነ ሸፋፍኝባት ነው። ፀሐይ አይወድም። የተወሰነ በፊላም ቢሆን በቆርቆሮ ሰርተህ ፀሐይ በማይነካው መልኩ ነው ማድረግ ያለብህ። እና አሁን ከዚህ ከቁጫጭ ለመከላከል የምትፈልገው የተወሰነ ርብራብ ታደርግና እላይ ታስቀምጠዋለህ። ይህን ስጨምር አሁን እንዳየኝ እንደዚህ እንደ ይህን ስሰራ ቀላሉ ዋናው ትንሽዬ ክብደት ያለው ይህን እንደገባ አንድ ቀን አጠጥተህ ዝም ማለት የለብህም። ሶስት ቀን በመደዳው መከታተል አለብህ። ማታ የቀዘቀዘ ውሃ፣ ጠዋት የቀዘቀዘ ውሃ፣ ሶስት ቀን ከዛም በኋላ ሙቀትን ካጠፋ በኋላ ከዛም ውጭ በሶስት ቀን ማረከው በምን ማረከው ማገላበጥ ይሻላል። በቃ በዛ ነው የምትሰራው። ምንም ችግር የለው። ከዛ ውጭ በተመቸ ጊዜ ነው ውሃ የምታርከፈክፈው። ችግር የለውም። በቃ ማውጣት ነው ሲብላለ። አሁን ይሄ ለምሳሌ ማለት ነው ይሄን ዘንድሮ ዘራ ማለት ለቀጣይ ማለት ለሁለት አመት ለሶስት አመት ያገለግላል። የተወሰነ እንኳን እጥረት ቢኖር ትንሽዬ ዘርተህ ይሄ ያግዛል። እና ማዳበሪያ ግን ለአንድ አመት ብቻ ነው ይሄ አሁን ለሶስት አመት ራሱ ማለት ነው። ቢኖርህ የተወሰነ ሽውት አደርጋለህ፣ ባይኖርህ ራሱን ያገለግልሃል። ራሱን በራሱ ይሰራል። ይሄ ለሁለት አመት ለሶስት አመት ያገለግላል። ከወጪ አንጻር ደግሞ ስታየው
ይሄን እንዳየኸኝ አሁን ከዚህ ተከብቶቹ ጋር ሰብሰብ አድርገን ነው አይደል እዚህ ጋር የመጣ ነው። እዚህ ጋር በቃ በውሃ ራስ ራስ አደረግን፣ ለወስወስ አደረግን፣ እዚህ ጋር አስቀመጥን። ምንም ወጪ የለም። መድኃኒት አትጠቀመው፣ ምን አትጠቀመው፣ ውሃ ብቻ ነው የተወሰነ ነገር የምትሰጠው። ስለዚህ ማዳበሪያ ዛሬ 6000፣ 4000፣ 5000 ወደዛ እየወጣ እያለ ከወጪ ደግሞ የቱን ያህል እንደሚቀንስ ይህን ማስብ። ይሄ ነፃ ነው። ማዳበሪያ ብታገኝም የተወሰነ ታደርግበታለህ፣ ባታገኝ ትተዋለህ። ይ ነበር ስትሰራው ደግሞ ቀላል ነው። እንዴት አይነት አሁን ያንን እርጥበቱን ለመቀየር ሙቀትን ለማጥፋት ማለት ነው። እንደዚህ ታደርጋለህ። እንዴት በመንሽኖ ለክ? አዎ እኔ እኮ በእጅ መስሎኝ ነበር። አይ ስራ እንደዚህ ነው። እንዴት አረግና ከውስጥ እንደዚህ ስትለው ገልበጥ በማይጎዳ መልኩ ማለት ነው። በቃ ይሄ ነው። እንዴ እየለካ አላለ እንዴት እዳብሰ ሙቀትና ቅዝቃዜው በቃ በዚህ ይለያል። እና ይሄ ነው በዚህ በዚህ ከቀላ ዘዴ እያለ እኛ በቃ እንዲሁ ከእንዲሁ ተንትን ይኸው እንሟገታለን። ችግር የለውም። እኔ አምና ላይ እንደዚህ ሲሿሿፉ ደግሞ ይሄ ምን ይሰራል ምን ይሰራል ሲሉ ሳልሞክር አላምንም ብዬ ሞከርኩት። ስሞክረው ለካ በጣም ጥቅም አለው ኖሯል። በዛው ዘለኩበት። ዘንድሮ አምና 2 ዕቃ ነበረኝ። ከሁለት ዕቃ ወደ 6 ዕቃ ቀየርኩ። አሁን ወደ 8 ዕቃ አለኝ። አየሁ ማዘርጋ ሆነን እንዴት እያነሳን ወደዚህ ስንቀይር አላየም። እንትኖቹን ለብቻቸው ምርቱን ለብቻ ያደረግ ነው። ይህን እየቀየርን ነው አሁን። ማዘርም ይሄንን አይታ ይሄን ስንሰራ እረዳለሁ እያለ በየቀኑ እየመጣች ይህ ምርቱ ያ የምታየው ያ ዳለቻ አፈር ይኸውልህ መረሪ ሆኖ የተገኘው በዚህ ነው። ይሄ የሚሰራው አሁን ይሄ ነው። ኮንበስ የምንለው እኮ ተዚህ አይወዳደርም፣ አይወዳደርም። ይሄ ለብቻው ነው። ኮንበስ ለብቻው ነው። ይሄ ለብቻው ነው። ያኛው ሌላ፣ ያ ከሙቀት ጋር ለሰውም ጤናነት ትንሽ እንትን ይላል። ይሄ ደግሞ ጤና ነው፣ በረዶ ነው። አየሁ፣ ሽታ የለውም፣ ለሰው አይተናኮልም። በጣም አሪፍ ነው። እጅ የተረዳው ቀላል ነገር አይደለም። በጣም እንደው በጣም እኔም ይሄን ማፈትኔ እኔም ለአርሶ አደሮች አስተምራለሁ የዚህ አቅሜን ያህል ይሄን አይቼ መቼም ሰው ተሰው ሲገናኝ ለካ ብዙ ነገሮችን ይማራል ማለት ነው። ይሄ ቀላል ስራ ነው። እናሳየው በቃ ምንም 3 ቀን ብቻ ነው የምትቸገረው ውሃ በማጠጣት ሌላ ነገር ምንም ነገር የለው። ቀላል ነው ይሄ በቃ በዚህ ወይ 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 ስሎቹን እስቲ እንዲያው ወስጄ እንዲያው በትንሽ ነገር እንኳን ልፈትናቸው። ይዘት ይሄን? አዎ እንዴ ተሆነማ ጥሩ። እስቲ እንዲያው ልፈትናቸው። ያ በቃ ታዲያ ይዘህ መሄድ አለብኝ። አንተ መምጣት ዛሬ ደስ ብሎኛል። ይህን ነገር ትሞክረዋለህ ብዬ ጎበዝ። አንተም እንዲው በጣም እንዲው ለእንዲህ እንትንላለሁ። እንዲው ይሄ ነው መተጋገዝ ማለት እኮ ይሄ ነው። አልማ እኔ አሁን ለቀጣይም ይዘህ ትሄዳለህ። ሙያ ይህንን ራሱ ዛሬ መምጣት ራሱ በጣም ሙያ መለዋወጥ እኮ ለሰው ይጠቅማል። ለሰው ልጅም እግዚአብሔርም የሚወደው እንዲህ አይነቱን ነው። በጣም በጣም እንደኝህ ናቸው። አሁን እንደዚህ አሁን እነኝህ በጣም እንትን ይሏል። እነኛ አይበቃኝም። ቆይ ጨመርበት። ቆይ አንተ እንዴ እኔ የምሰጠው እያለሁ አንተ ቸኮል። እንዲያውም እኔ ሰስቼልህ ነው። ምንም ችግር የለ። እኔ እንዲያውም በርትተ መስራቱ በጣም እንዲያው በገንዘብ ነበር መግዛት የሚቻለው። አይ ችግር የለውም። ችግር ለቀጣይ ትገዛለህ ደግሞ አንተም ትሸጣለህ። እግዚአብሔር ይስጥልኝ። አብሮ ይስጥልኝ። እግዚአብሔር ይስጥልኝ። አብሮ ይስጥልኝ። እንዲያው ለመመሰጋገን ያብቃን። አሜን አሜን። እየመጣሁ አይልሃለሁ ደግሞ ችግር የለውም። እኔ ራሱ አሰራሩን ሲያው ሳሰ በይ ሲያንችም እንዲያው ለካ አንችንም አስተምሮ ኖሯል እናቱ። ምየነሽ አሰፋ እባላለሁ። የአሜቴ ቀበሌ ሰብል ልማት ባለሙያ ነኝ። ከዚህ እንደወጣን ያየናችሁ ቅድም አርሶ አደሮቹ አቶ በለጠ ደጀኔና አቶ አንበሴ ኃይለ ስላሴ ናቸው። እንዳያችሁት የተሰራው የተስቦ ትል ወይም ቨርኒ ኮምፖስትን እንዳለ በቅደም ተከተል እንዳስቀመጣችሁት እንደዛ ነው። ዞሮ የመዳበሪያ እጥረትን ለመቀነስ ቨርኒ ኮምፖስትን እየተጠቀሙ አርሶ አደሮች የሄዱበት ነገር አለ። የአፈር ለምነትን ለመጨመር፣ የአርሶ አደርን ወጪ ለመቀነስ፣ የወጪ ምንዛሬን ለመቀነስ ያደርግልናል። ከዛ ውጪ የመዳበሪያን መጠን በ50% ይቀንስልናል። ከ50% ሳንቀንስ ከ30 እስከ 20 ኩንታል ለሄክታር ያስፈልገናል። ከቀነስን ደግሞ ከ10 እስከ 15 ኩንታል በ50% ጨምረን መጠቀም እንችላለን።
ሳጥን እናዘጋጃለን። ሳጥን ካዘጋጀን በኋላ ላስቲኩን እናነጥፋለን። ላስቲኩን እናነጥፍበት ምክንያት ውሃ እንዳይወጣና የአየር ዝውውሮቹን ከፍተኛ እንዲያደርግልን ለቨርሚ ኮምፖስቶቹ ለትሉሹ ምቹ ሁኔታ እንዲፈጥርልን ያደርግልናል። ቃርሚያ ያደረገበት ምክንያቱ ለትሎቹ ምቹ ሁኔታ ይፈጥርላቸዋል። ያንን ምቹ ሁኔታ ሲፈጥርላቸው ልክ እንደ መጠለያ ስለሚፈልግ ለምግብነት የሚያገለግላቸዋል። ወደዚያውን ደግሞ ለምቾቱ ከፍተኛ ስለሆነ ያንን ያስፈልጋቸዋል። ከዛ በላይ የከብት ፍግ፣ የአህያ ፍግ እነሱን እንደ ግብአት ስለሚፈልጉ ከፍተኛ ስለሚያስፈልጋቸው ሁን በውሃ ተርከፍክፎ እስከ 4 ቀን ሙቀቱ እንዲለቅልን ማለት ነው። ሙቀቱ ካለቀ ከ4 ቀን በላይም ስለሚጨምር ሙቀቱ እስከሚለቅልን ድረስ መጠበቅ አለብን። ምክንያቱም ሙቀቱ ከፍተኛ ከሆነ ትሎቹን በምናስገባበት ሰዓት ይሞታሉ። ያንን እንዳይሞቱ የአየሩን ሙቀቱን ማስወጣት አለብን፣ እያገላበጥን ማለት ነው። ሙቀትና ቅዝቃዜም ስለማይወደቸው ሙቀትን ለመከላከል ስለሚሸሹ ቤት ያስፈልገናል። በአካባቢ ባለው ማለት ነው ከቤቶች ከሚሰሩ ከሳርም ልክ አካባቢውን በሚመጥን መንገድ ቆርቆሮ ከተቻለ ተቻለ፣ ካልተቻለ ግን በፊላ በሳር አካባቢውን በሚያገኙት አርሶ አደሮች መጠቀም ይችላሉ። የግድ ቆርቆሮ ነው ብለን ሳርና ፊላን መተወት ስለሌለብን ያንን ቤት ማዘጋጀት አለብን። የሚደርስበት ቀን ከ15 እስከ 20 ቀን መድረስ ይችላል። ያ ከደረሰ በኋላ ልክ አዘራሩ ላይ በዘር ጊዜ ነው የምንጠቀመው ማለት ነው። 50% የምንቀንስ ከሆነ ከ15 እስከ 20 ኩንታል ፐር ሄክታር ያስፈልግናል። መዳበሪያ ሙሉ ለሙሉ የማንጠቀም ከሆነ ደግሞ ከ20 እስከ 30 ኩንታል ፐር ሄክታር ያስፈልገናል ማለት ነው። ለመጨመር ያው ከፍተኛ ውጤትም ስላለው አርሶ አደሩ በራሱ ጥረት ማዘጋጀት አለበት። ምክንያቱም አሁን ያለው የሀገሪቱ ሁኔታ ከፍተኛ የሆነ የዋጋ ንረት አለ፣ እንደዛም ሆኖ እጥረት አለ፣ እንደዚህ ቀበሌም እንደ ሀገርም እንደ ወረዳም ማለት ነው። ስለዚህ ያለ መሸፈን ቢያንስ 25%ን በአካባቢው ባለው በቨርኒ ኮምፖስት እና በመደበኛው ኮምፖስት መሸፈን አለበት። ከዚህ ወረዳ ውጭም ያላችሁ ወረዳ ውስጥም ያላችሁ አርሶ አደሮች ልክ አቶ አንበሴ ኃይለ ስላሴ ለአቶ በለጠ ደጀኔ እንደሰጠው ሁሉም አርሶ አደር በአለው በመደበኛው ኮምፖስቱም በቨርኒ ኮምፖስቱም ቢሆን ይሄን ተጠቅሞ ለራሱ ምርትና ምርታማነትን መጨመር አለበት። ዛሬ ልክ በአሜቴ ቀበሌ ተገኝታችሁ የሁለት አርሶ አደሮችን የልምድ ልውውጥ የተካሄደበት ስለሆነ ሁሉም አርሶ አደር ወደዚህ ተግባር እንዲገባ የበኩላችሁን ጥረት እንድታደርጉ ስል በአክብሮት ጠይቃለሁ።